ዛሬው ጨዋታቸው ስለ ትምርታቸውና ስለ አውሮፓ ቆይታቸው ያውጉናል። አብራችሁ ሁኑ። አዎ ተፈረም ኮንን ኮመርሻል ሴክሽን ያው 9ኛ 10ኛ 11ኛ 12ኛ 4 አመት ነው። ከዛ ጨረስኩና ግን አስቀድሞ እንትን ስል ልክ ከመጨረሳችን በፊት እንደውም ትምርቱን ፈተናዎች ነበሩ። በየአሁን ኦርቢስ ትሬዲንግ እንግዲህ የመርሴዲስ እና ሬኖ እንትን የሚያስመጣ ጋራጅ ምንም ያለው ነው። እዛ ለሂሳብ እንትን እዛ ተቀጠርኩ እና በፈረንጆቹ በኛ 64 መሰለኝ 64 ሚያዛ ግን ቦት ላይ ኦርቢስ ገባሁ። እንግዲህ ለመጀመሪያ ጊዜ ያው ተቀጣሪ ደሞዝ ቤተሰብም ለመርዳት ብሎ ማለት እንደዛ አይነት ነገሮች ነበሩ። የመጀመሪያ ደሞዝ በመጀመሪያ ያው ቤት ተወሰነውን ሰጠው ለእናቴም ለአባቴም ተመረቁበት እና መጀመሪያ ሬዲዮ ገዛው ለአባቴ። በጣም ሬዲዮ ወዱ ነበር። ከዛ አንድ አልጋ ገዛሁኝ እና ቁም ሳጥን ልብስ ምናምን ማስቀመጫ። ከዛ ያው ፓርቲ አለ ጓደኞች ያው ሌሎች እንትን ያልነው ወደ እዚ ወደ እንትን አካባቢ ወደ ሜክሲኮ አካባቢ አሁን ኮመርስ እንትን ትምህርት ቤት እዛ አሁን ደሳለኝ እዛ እንትን ነበረው ስጋ ቤት ነበረው አሁን ሆቴል ከመሆኑ በፊት እዛ ሄደን ትንሽ ተዝናናና አንድ ሙባረክ የሚባል ነበር የት እንዳለ አሁን አላቅም። ሙባረክ ጓደኛችን እና ተከስተ ሲዩሙርጌ ከነዚህ ጋር እነዚህ መሳሰሉት ብዙ ጨዋታዎች ነበሩ። ከዛ የሰፈራችንም አሁንም ባንክ ያለ ተስፋ ወልደ ሰማያት ነበረ እና አብረን አንድ ላይ እንደ እንትን ብለን ብዙ ጨዋታዎች ነበሩ። አራዳ ጊዮርጊስ የሙዚቃ ቤትም ነበረ ወደ ውንጌት እዛ ጥላሁን የሚጫወት ነበር ዛኔ ነበር። ከዛ ደግሞ ወደ እንትን ወደ ሳሪስ አንድ የሆነ ቤት ተከፍቶ ነበረ። እንደዛ ነበር የምንጫወተው። አዎ የማታ ዩኒቨርሲቲ እንማራለን። ኢኮኖሚክስ መማር ጀመርኩኝ። ከዛ በኋላ ምን ሆነ ልክ በአመቱ አመት ከምናምን ስራ በጀመርኩ በኢሲኤ በኩል ስኮላርሺፕ አግኝቼ ወደ ቤልጅየም ካቶሊክ ዩኒቨርሲቲ እንደሄድ እድል አገኘሁኝ። ጥቅምት በፈረንጆቹ ኦክቶበር 13 1973 ነው። ቤልጅየም መጀመሪያ ግራ ያጋባ ነበረ። እንዴት ነው አንደኛ አውሮፕላን ላይ ለመጀመሪያ ጊዜ ነው የወጣሁት። አውሮፕላን ላይ መውጣት በጣም እንትን ነው አስቸጋሪ ነበረ እና አውሮፕላን ላይ ወጥቼ ከዛ ስደርስ አንደኛ ቋንቋው የተለየ ነው። ፈረንሳይኛና ፍሌሚሽ ነው። ያው እንግሊዝኛ የሚናገረው አሉ። እኛ ደግሞ ተፈረም ኮንን ፈረንሳይኛ እንማራለን፣ ግን ማስታውሶ ፒሬሴዱ የሚባል ትምህርት ነው እንጂ
አንድ ትምርት ነው እንጂ ይሄን ያህል ሙሉውን እንደ ሊሴ በፈረንሳይኛ አይደለም እንማረው። ስለዚህ ያንን እንትብዬ እንደገና ፈረንሳይኛ መማሩ ራሱ ከዛ የከተማውን ከተማው ትንሿ መንገድ እዚህ ሩቅ መንገድ መሄድ እዛ ብዙ መንገዶች ስላሉ በፍጹም ግራ ተጋባሁ። ወዴት እና ከየት እንደሚኬድ እንዴት እንደሆነ በጣም በጣም አስቸጋሪ ነገሮች ነበሩ። መጀመሪያ ብራስልስ የሆነ ያው ተማሪዎች ሲቀበሉ አውሮፕላን ጣቢያ ስማችንን ይዘው ተቀበሉኝ እና ወሰዱኝ። ከዛ ውጭ ጉዳይ ሚኒስቴር የትምህርት የስኮላርሺፕ እንትን ዲቪዥን ያለውን ሁኔታ ምኖቹን ፈራረሙትና ከዛ ሉቫን ላነቭ ሉቫ የሚባል ከተማ ነበረ። ወደ 30 ኪሎ ሜትር ነው ከብራስልስ ይመስለኛል። እና ከዛ ወጥቼ እዛ ዩኒቨርሲቲ ሄድኩኝ። ትንሽ ከተማ ነች፣ ያው ዩኒቨርሲቲው ነው በብዛት። ግን ያም ከተማ በጣም ብዙ መንገዶች፣ ብዙ የትራፊክ እንትን መኪና ምናምን ስላለ በጣም ያስደነገጠኝና የዞረብኝ እንትን ነበረ። እና እዛ ገባሁ። እዛ ስገባ ይህን ያህል ብዙ አበሾች አልነበሩም። አንድ ጓደኛዬ እዛ ነበረ፣ እሱ ተፍሬ መኮንን ደብረሲናም አብረን የነበርን ሳህሉ ኃይሌ ነው የሚባለው። እና እሱ እዛ ነበረ። እዛ ተገናኘን። ትንሽ ያው ማለማመዱም ምኑንም እንደምንም ተወጣ ነው ማለት ነው። ካቶሊክ ዩኒቨርሲቲ ኢኮኖሚክስ ነው የተማርኩት። የመጀመሪያው በጣም አስቸጋሪ ነበር፣ ምክንያቱም ፈረንሳይኛ ቅድም እንዳልኩት ትምህርቱ በፈረንሳይኛ ነው። እና ተፈተንኩና አልፈሃል ብለው ግን እያንዳንዱን ገጽ ወደ እንግሊዝኛ እየተረጎምክ ዲክሽነሪ እያየሁ ከዛ ቃል በቃል የተተረጎመውን መልሼ ለማንበብ በጣም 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 የሚያስቸግር እንትን ነገር ነበረ። ስለዚህ ያንን እንትን የመጀመሪያውን ዓመት አላለፍኩም፣ ምክንያቱም ቋንቋው በጣም አስቸጋሪ ነበረ። አለፍኩኝ። ከዛ ያው ደገምኩ፣ እንደገና እንትን አልኩኝ። ሁለተኛውን ዓመት እንደገና እንትን አልኩኝ። በጣም አስቸጋሪ ነበር፣ ግን ሌላውን ያው የሚፈጀውን ጊዜ እንግዲህ ምልህ በአራት ዓመት የሚፈጀውን እኔ ወደ ስድስት ዓመት ፈጀብኝ ማለት ነው። ከዛ ሁኔታዎችም ያው ፔፐሩን መጻፉ ምንም ነበረ። ከዛ የሀገራችን ሁኔታ እዚህ ለውጡ መጣ። ኢትዮጵያ ውስጥ ለውጥ ሲመጣ ትንሽ ግራ ያጋባል ማለት አሁን ያለው ሁኔታ በጥሩ ምንትንትን አሁን አገሬ ነው የምመለሰው፣ ተመልሼ እዛ ስራ ነው የሚይዘው፣ እዚህ ነው የምኖረው። ከዛ የሟቹም ያው የነበረው ብዙ ችግሮች ስለነበሩ በጣም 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 አስቸጋሪ ነበረ። እና ለራስን ህይወት እንትን ለማለት ወዴት ነው የሚለውን ግራ የተጋባ ትንሽ አስቸጋሪ ጊዜ ነበረ። አዎ ያው በአውሮፓ የተማሪዎች ማህበር እንትን ላይ እንዴት ነው የሚለው ግን ቤልጂክ ውስጥ በጣም ጥቂት ነበር። ዋናው እንግዲህ በአውሮፓ ውስጥ የነበረው እንቅስቃሴ ጀርመን የነበሩት፣ ፈረንሳይ፣ አሜሪካ፣ ያው ስዊድን እንደዚህ። ግን ያው ማህበሩ ላይ የአውሮፓ ማህበር ሲባል እንሳተፋለን እዛም። ግን ይህን ያህል የጎላ ሚና አልነበረንም። እንግዲህ ከኛ ሲኒየር ወይም ከኛ ከፍ ያሉት አሁን እንደነ ዶክተር ምትኩ በላቸው እዛ ነበረ። ግን እሱ ሊየዥ ነበር፣ እኛ ብራስልስ ነበር። እና ይህን ያህል የጎላ ብዙ ተሳትፎ በቤልጂክ ደረጃ እንሳተፋለን፣ ግን እንደ ሌሎቹ ትልቅ እንትን ያለው መሪዎች የወጡበት ምናምን ነገር ላይ አልነበርንም ማለት ነው። አው እንዴት ነው በዛን ጊዜ በነበረው ጥያቄ እኮ ጥያቄዎቹ እንግዲህ ሁለት ነገር አለ ማየት ያለብን። አንደኛው የሀገራችን ሁኔታ አለ። ሁለተኛው በአውሮፓ ውስጥ በዛን ጊዜ የነበረው አጠቃላይ
እንትን እንደው በአለም ማለት ይችላልው ወደ ግራ ያዘነበለ ነበር። ለምሳሌ አሁን የቪየትናም ጦርነት ነበር፣ የካምቦዲያ ጦርነት ነበር፣ የፓለስቲናኖች ጥያቄ አለ። ራሱ አውሮፓ ውስጥ ያለው ወደ ግራ ያለ እንትን ነው። አሜሪካንም በጣም ከፍተኛ ሙቭመንት ነበር እና ስለዚህ ይታህ ወደ ግራ የመሄድ ዝንባሌ አለ። እና እኛ ሀገር ደግሞ ሚነሳ የነበረው የመሬት ስርዓት ጉዳይ፣ የንጉሳዊ ስርዓት አገዛዝ እና ዲሞክራሲ እና አብዛኛው ደግሞ ወደ ግራ ያዘነበለ ነበር። ይሄ ሂደት በምን መንገድ የሚለው ላይ ብዙ ክርክሮች እና ውይይቶች ነበሩ። እዛ ያው አሁንም ድረስ ያለና የሚቀጥል ነው። እኔ በዚህ በፖለቲካ ውስጥ ባለው ክርክር ውስጥ ራሴ አሁን አክቲቭሊ መሳተፍም ስለሌለውበት እዛ ክርክር ውስጥ መግባቱ ብዙም እንትን አይለኝም። አሁን በቤልጅየም ምንድን ነው ሰው እርስ በርሱ እንደ ጎረቤት። አሁን ለምሳሌ ቡና ቤት ስትሄድ በቃ ልክ እንደ ቤተሰብ ነው የሚያወሩት እርስ በርሳቸው። አላለም ባይታወቅ እንዴት ናችሁ ምናምን፣ ዝም ብሎ ስለ ኳስና መጠጣቱ ብቻ ሳይሆን እንዴት ነው ቤተሰብ፣ እንዴት ነው በዛ ምናምን የሚል እንትን ያለ ግንዛቤ አለ። ከዛ እኔ አሁን ያው ባለቤቴንም ተገናኝቼ የተጋባ ነው እዛው ብረስልስ ነው። ግን እንደ አባቴ ሆኖ የዳረኝ እንትን ሆኖ ኦጉስት ቫንስተንዳል የሚባል አንድ የቤልጅየም ትልቅ ሰው ነው እና እንደ ልጁ ምናምን ያየ እስከዛ ድረስ ነበረ ግንኙነቱ። እና ካልቸራቸው እርግጥ አንዳንድ ነገር ላይ ያነጋገር ያለመነጋገር ምን ነገሮች አሉ። ግን አንድ ጊዜ ከቀረቡ በጣም በጣም ወዳጆችና ጓደኞች ናቸው ብዬ ነው የማምነው። እኔ የመጀመሪያ የስነ ጽሁፍ ሎት እንዳልኩት መጀመሪያ ላይ በፊትም ቢሆን ልጆኜ በቃ ቲያትር መድረኮችን፣ ሙዚቃዎችን እንደዚህ እንትን ላለው አስታውሳለሁ። ይህን ልጅነት መጽሐፍ ከመጽሐፌ እንትን በፊት እንደው ይሄ ጸሐፊዎች ምን ሎሬት ጸጋዬ ገብረ መድኅን ብሪትሽ ካውንስል ነበር የሚሰራው እና እንደዚህ ዝም ብዬ ሀሳብ ግንዛቤ ለማግኘት ሄድኩና እንደው ለመጽሐፍ ምናምን አስባለሁ አንድ ጽፍ ያለው እና እንደው እንዴት ነው ስነ ጽሁፉ መታረም ምን የሚገባው ምናምን ብዬ ጠየቅኩት። በኋላ እኔ የዛን ጊዜ ያው ጋጸጋዬ ነው የምለው፣ ስማኝ አለኝ፣ ተሰጥኦን እንትን ለማለት ራስ እየጻፍ እንደወረደ በሂደት ማስተካከል ያለብህ አንተ ነህ። እንደ ሂሳብ ቁጥር ይህን በዚህ ይህን በዚህ ይሄ እኮ የሰዋስው አይደለም፣ ይሄ ስነ ጽሁፍ ነው። ስለዚህ እየወደቅ ተነሳበት ይጻፍና ሰምተህ ምን እንደሚሉህ እያረምክ ልብህ፣ ልቦናህ፣ እይታህ ምን እንደሚያስተምርህ እያየህ ሂድ ያለኝ ያንም በፍጹም የምረሳው ነገር አይደለም። ግን በዛው በስነ ጽሁፍ የቀጠልኩም አሁን ጻፍኳቸው ምጽፋቸው እኔ ዝም ብዬ ወረቀት ተሸክሜ ዞራለሁ ማለት ትንንሽ እንትን ዝም ብዬ አንድ ነገር ሲመጣልኝ ጽፋለሁ ምናምን። ግን ያንን በስነ ስርዓት አድርጌ በዛው እንትን ላለ ማለት ውጭ መኖሬም የጎዳኝ ወይም ደግሞ ይሄን ያህል ጉልበቱ ጥረቱ እንዲኖረኝ አላደረገልኝም። እና እዚህም ደግሞ በኋላ ስመለስ ያው በኋላ እንትን እለዋለን በስራ በኩል ስለሆነ የመጣሁት እንደው እንደ ሆቢ ሆነ የስነ ጽሁፍ እና ብዙ እንትኖች አሉኝ ግጥሞች ምን እንደዚህ ያሳተምኩት አንድ ነው። ሁለተኛው መጽሐፍ ለማሳተም እንትን ብዬ ከመውጣቴ በፊት ሴንሰር ወደቀ።
እና እሱ አሁን የት እንዳለም አላውቅም። ስንት ዓመት ሆነው ወደ ማለት ከአምሳ ዓመት በላይ ነው። እና በጃንሆይ ጊዜ ነው በኃይለ ሥላሴ ጊዜ ለምን እንደሆነ እንትን አላውቅም። ሲንሰራለም በኋላ እኔ እዚሁ ጥዮ ነበር የሄድኩት። አውሮፓ ሲሄዳሉ ስልኩትም ወል እንትኑ ርዕሱ ምን ነበረ? አቤ ጎበኛ ከጻፈው አልወለድም የምለው እንትን ነው መሰለኝ። ማን ትወለዳለህ ብዬ ነው የጻፍኩት። እንግዲህ ከዛ ጋር አያይዘውት ይሁን ምን ይሁን በእውነቱ አላውቅም፣ ላገኘውም አልቻልኩም። እና ብዙ ረጅም የሆነ ጊዜ ስለሆነ እንትን አለም። ከዛ ውጭ ከወጣ በኋላ ወደ ትምህርቱና ወደ ሌላው ነገሮች ስለ እንትን ስላልኩኝ ስላለፍኩኝ በዚህ ያለውን ለመከታተልና ልገፋበት አልቻልኩም። ምናልባትም አንዳንድ ጊዜ ምንድን ነው በዛው በአጋጣሚዎች ነው የስራውንም በኋላ እንትን እለዋለን ስራ የገባሁበትም ሁኔታዎች ብንም በብዙ በአጋጣሚዎች ስለሆነ ያንን ልቤን ተከትዬ ብሄድ ኖሮ ምናልባት አንድ ቦታ በስነ ጽሁፍ ደርስ ነበር ብዬ እገምታለሁ። አናርጅናው ጋ አናርጅናው ጋ አናርጅናው ጋ አናርጅናው ጋ በልጅግ የኖርኩኝ ያው ባለቤቴንም እዛ ነው ያገኘኋት። ሳባ ወይዘሮ ሳባ አስገዶም ትባላለች። እና እዛ ተገናኝተን ስንል አሜሪካ ማን ነው ዩሮፒያን ዩኒየን እንደ ኢንተርንሺፕ ገብቼ መጀመሪያ ከዛ በፊት ትምህርቴንም እንትን ለመጨረስ ምናምን ስታገል አንድ ጊዜ ጀርመን ሄጄ ስመጣ ነው ዝም ብዬ ሄጄ ሱቅ መጠጥ ገዝቼ ቤት መጣሁ። ከጓደኞች ጋር ነበር የምኖረው እና በኋላ እንደዚህ አይነት ነገር አድርጌም አላቅም። እና ስገባ ትንሽ ሰውነቴ እንትን አላለም። በኋላ አንዱ ጓደኛ ምንድን ነው ምን ሆነሃል አለኝ። ባክ ዛሬ እኔ በጣም እንትን ብሎኛል አባቴ አንድ ነገር የሆኑ መሰለኝ አልኩት። ምንድን ነው የምታወራው ምናምን አለኝ። አይ በቃ ያልኩ ስል ለካ እነሱ እንግዲህ አባቴ ከሞቱ ዓመት አልፎ እናቴም እዚህ ቤተሰቦቼም እንደው በስልክ ቀጥታ እንዳንነግረው ብለው በሰው በኩል ድረሰው ብለው ሰው ሲፈለግ በስንት መከራ ተፈልጎ ለጓደኛዬ ተነግሮት ለካ በማግስቱ ሊያረዱኝ ነው እነሱ። ግን እኔ ሰውነቴ እንትን ስላለኝ አይ አሁን ነገ እስከምንጠብቅ አሁን እንደሱ ይተሰማው አሉና መጡና ያው ነገሩኝ። የአባቴን ሞት ስሰማ አሁን አንድ ነገር ህይወቴን መልክ ማስያዝ አለብኝ፣ ቤተሰቦቼንም እናቴም ብቻዋን ነች መርዳት አለብኝ በሚለው በመነሳሳት አሁን አንድ ነገር ላድርግ ብዬ ስል እንደ አጋጣሚ ዩሮፒያን ዩኒየን እንደ ኢንተርንሺፕ እዛ ገብቼ ከዛ አሜሪካ መጄ ምንም ስኮላርሽፕ አገኘሁና አሜሪካ ዶክትሬቴን ለመስራት ልሄድ እየተዘጋጀሁ እያለ ከባለቤቴ ጋር እንደ ጓደኝነት ነገር ነበር የምኖረው። እንዴ አሁን እኔም ልሄድ ነው እንዴት ነው ምናምን ባይሆን አብረን ሄደን እዛው ኑሮውን እኔው አሜሪካ እያልን ምናምን ስናወራ አይኔ ቤተሰቤን ጠይቄ እነግርሃለሁ ምን እንደዚህ አለችኝ። ማለት የታላቅ እህቷ እና ከባለቤቷ ጋር ቪየና ነበር የሚኖሩት። እዛ ሄዳ ፈቃድ ጠይቃ መጣች። ተጋባን እና ኑሮ እንትን ስንል ግን ምንም አላለም። ስራ የለኝም ምን የለም ገና ስራ የተፈላለገ ነው። እና ጓደኛዬ ቅድም ያልኩት በልጅም አብረን ነው በኋላ ስራ አግኝቶትን ስራ ብሎ ወደ ናይሮቢ አገናኘኝ። የአሜሪካ ፕላንድ ፓረንትሁድ ፌዴሬሽን ኦፍ አሜሪካ ይባላል። ዋናው ምንድን ነው መሰለህ የህይወት ለውጥ መጣ፣ ልጅ መወለድ መጣ። አሁን የዛን ጊዜ የልጅ መወለድ ያ እንትን ሲመጣና ትል አንድ ምልህ የመጣልኝ እኔ ግጥሙን ነው ምልህ ለልጄ የመጀመሪያ ልጄን እንትን ብላ ተወልዳ ለእሷ የገጠምኩትን ነው ምልህ
እንደውም የረዳችኝ ማዛብሩ ነች በብራና እንድጻፍልኝ እና እቺን ግጥም ትንብል ካንድ ድሜ ክልል ወደ ሌላ ከነጠላ ወደ ድርብ የህይወት እርከን መድረሻ የእናት አባት ናፍቆቴን ከሀገር ከወገን መራቄን የሰዓት የሳምንት የወራት የዓመታት ናፍቆቴን ብሶቴን ጭንቀቴን የረሃብ የጭቆናም ሰቀቀንን የጦር ስቃይን የሰላም የዲሞክራሲ የልማት ናፍቆቴን ምኞቴን የስደት ብሶቴን የትናንት ትዝታዬ የዛሬ ኑሮዬን የነገ ተስፋዬን ምኞቴን ህልሜን የዚህ ሁሉ ጭንቄን ውጥረቴን ማውረጃ ማራገፊያዬን የነገ ተስፋ ሻማዬ ራሴን ከራሴ ማስታረቂያዬ በሕይወት አድማስ ከዛም ባሻገር ከቅድመ አያት ከአያት ከእናት ከአባት የወረስኩትን አደራ ተቀባይ አቀባይ የዛሬን ለነገ ነገን ከዚያ በስቲያ ማሳለፊያዬ የሕይወት የነፍስ ሰልፍ እላፍ እኔን ከእኔ አስታራቂ ዞሮ አዝሮ ማያይ መታያዬ ትናንት ዛሬም ነገም አልፋ ኦሜጋዬ ህልናዬ። ይህን የጻፍኩት እነዚህ ሁሉ የሕይወት ትዝታዎች አንድ ላይ ተደራርበው ልጄ የመጀመሪያ ልጄ ስትወለድ ነው። አባት ደስ ይላል ልጅ ሲወለድለት ፍሬው ያማረ ዘር እንዲበዛለት አባት ደስ ይላል ልጅ ሲወለድለት ኬንያ ስራ ከመጣሁ በኋላ ነው እና ስራ የመጣሁት አስታውሳለሁ ኤፕሪል ማለት እንግዲህ ወደ ከት መጋቢት ይሆናል መሰለኝ እና ትንሽ ከቆየ በኋላ ከአንድ ወር በኋላ ለስራ ካይሮ ካለቀይ ጋር ያው እንሄዳለን እና ሁኔታዎችን ለማየት ስለ ስነ ተዋልዶ ነው እና ያረፍ ነው ሆቴል ከአባይ ወንዝ ያው ካይሮ እንትን ከሚለው እዛ ነበር። አባይ መሆኑን ሳይ ገና አገሬ አልመጣው ከስንት አመት በኋላ ነው። በኋላ ሆቴል ውጭው ላይ ቁጭ አልኩና በቃ ከአባይ ጋር ውይይት ጀመርኩ። ለመሆኑ አባይ ምን ይዘህልኝ መጣህ? አገሬ ደህና ነች? የተራበ አስከሬን ይዘህ መጣህ ወይስ የወደቀ ዛፍ?
የሚበቅል አትክልት የሚሆን ዘር ዝርያ ይዘህ መጣ። አባይ ንገረኝ እንጂ ከሀገሬ ውሃ ነው አፈሩንም አፈር ብቻውን ይዘህ መጣ? ምን አለ ተው ስለ ሀገሬ ንገረኝ ብዬ ከአባይ ጋር ስላቀሳ መሾም። Now go.